ጤና ይስጥልኝ ክቡራትና ክቡራን፣ አሁን የመጽሐፍ የማንበብ መጽሐፍ ማሳተም ስልጠናችን ስድስተኛ ሳምንቱን ይዟል። ልጆች ስዕል የሚስልላቸውን ተማሪ ፍለጋ እየመጡ ነው፣ አግኝተዋል። ራሳቸው የሚስሉም እየሳሉ ነው። ነጻነት ዛሬ ስዕል ከምትስልላት ልጅ ጋር ለመገናኘት ነው የመጣችው እና ተረቱ ሲጻፍ ከስዕል በፊት ምን እንደሚመስል በየገጹ ተከፋፍሎ ለማየት ነው። መጀመሪያ ርዕሱን ታሳየናለች። ርዕሱን ሶስቱ አይጦች። እሺ፣ አንብቢዋ። በድሮ ጊዜ በአንድ ጫካ ውስጥ የሚኖሩ የተለያየ መልክ ያላቸው ሶስት አይጦች ነበሩ። አንደኛ አይጥ ነጭ፣ ሁለተኛ አይጥ ቀይ እና ሶስተኛ አይጥ ጥቁር መልክ ነበሩ። ገጽ ሶስት ከዛ አንድ ቀን አያ ድመት ሶስቱንም አይጦች መብላት ፈለገ። ግን ሶስቱም አይጦች አንድ ላይ በመሰባሰብ እና ቦታ በመቀያየር አልያዛለች። አራት በሌላኛው ቀን አያ ድመት ነጯን ድመት ለብቻዋ ጠራት እና አንቺ ቆንጆና ውብ ሆነች ሳለ ከእነዚህ ለአይን ከሚቀፉ እና ለአይን ከሚያስጠሉ ቆሻሾች ጋር አብራሽ መሆንሽ ያሳፍራል በማለት ጥላት ሄደ። ገጽ አምስት እሷም ሌሊቱን ሙሉ ድመቷ ያላትን ነገር ስታወጣና ስታወርድ ካደረች በኋላ ድመቷ ያለ እውነቱን ነው፣ ከእነዚህ ቆሻሾች መራቅ አለብኝ አለች። ከዛም በኋላ ብቻዋን ሆና ምግብ ለመፈለግ ስትሄድ ድመቱ መንገድ ላይ ጠብቆ ዋጣት። ገጽ ስድስት አሁንም እንደባለፈው ቀያን ድመት ጋር ሄዱ። አንቺ ቆንጆና ውብ ሆነሽ ሳለ አንቺ ግን ከአንቺ ቃራሚ ከሆነ ከሚያስጠላ ፍጥረት ጋር ሆንሽ፣ ወይዘሮ አይጥ ይህንን ነገር በደንብ አስቢበት ብሏት ሄደ። ገጽ ሰባት አይጥ አንድነት የነገራት ነገር እሸት መሆኑን እና ጓደኛችንን መጥላት እንደሌለብን ስለምታውቅ ድመቱ በክፋት ወሬ እኔንና ጓደኛ ሊያጣላን ነው። ከተጣላን ደግሞ ብቻችንን ስለምንል እሱ ሊበላን ፈልጎ ነው። እንደውም ከመቼውም ጊዜ በላይ አሁን አስፈልጋታለሁ በማለት እየሮጠች ሄደች። ድመቱም ከአሁን አሁን ብቻዋን ትሄዳለች ብሎ ሲጠብቃት እሷ ግን ቀረች። ድመቱም አይጧን ፍለጋ ሄደ። በአንድ በሚያምር ቦታ እጽዋት አበባ በተሞሉበት ቀይ አይጥና ጥቁር አይጥ ይጫወታሉ፣ ይሯሯጣሉ። ድመቱም ባያቸው ጊዜ በጣም ተናደደ። ከዚህ በኋላ ሊጣሉ እንደማይችሉ ሲያውቅ አይጦቹ እግር ስር ሄዱ። ተንበርክኮ ይቅርታ እንዲያደርጉለት ጠየቃቸው። እነሱም ይቅርታ አደረጉለት። ከእንግዲህ ወዲያ እንደማይለያዩና ፍጹም ጓደኛሞች እንደሚሆኑ ቃል ተግባቡ። ድመቱ ነጫን አይጥ እንደዛ ማድረጉ በጣም ይቆጨዋል። ከእንግዲህም እንደዚህ ላደርግ ቃል ገባል። አዎ፣ አመሰግናለሁ። ባለፈ ሌላ ነበር አይደለም? አሁን የአጥቂው መጸጸትና ሀሳቡን እና ተግባሩን ወደ መቀየር መጣ። በፊት ግን ያደረግሽውን ንገሪን እስኪ። ባለፈው ያደረግኩት እንደዚህ ቀይ አይጥ ጋር ሄዶ ቀይ አይጥም በድመቱ ሀሳብ ተስማማች። ከዛ እሷም ያችን ጥቁሯን አይጥ ጠልታት ብቻ ምግብ ፍለጋ ስትሄድ ድመቱ እንደዛ እንደ ነጯ ድመት ጠብቁ ያችን ድመት አይጥ በላት። አሁንም ጥቁሯ አይጥ ጋር እሷ ብቻዋን ስለቀረች እና ስለማታመጣ የትም ሄዳ እሷ መጀመሪያ እሱ ከመምጣቱ በፊት ይህንን የክፋት ወሬውን መንገር አለብኝ፣ ከዛም እኔ ራሴ ማጥፋት አለብኝ ብላ በእጇ ስለት ይዛ ነበረ። ከዛ ድመቱ ሲመጣ የነገረችውን የክፋት ወሬ ምንም እንደማይሰራለት እና ጓደኛሞችን ማጣላት እንደሌለበት ከነገረችው በኋላ ድመቱን በጣም ተናደደ። ድመቱ እየተናደደ ወደ እሷ በሚመጣበት ጊዜ በያዘች ስለት እራሷ መጠፋች እና ይሄ ነበር ያው ራሷ ማጥፋቷ ከድመት ምግብነት አያድናትም። ያው የአይጦች ሶስቱም አይጦች ድራሻቸው ይጠፋ ነበር አይደለም? እዚህ ቤት አስተያየት ሰጠንሽ፣ ምን ነበር ያልንሽ? እዚህ ያላችሁኝ አሁን ልጆች በሚያነቡበት ጊዜ ይህንን ታሪክ እራስን ማጥፋት የሚባል ነገር ባይኖርና በሌላ ነገር በጥሩ ነገር ልጆችን ሊያዝናና በሚችል ነገር በዛ ቃል ተኪላችሁ ነበር እና ያንን ወደ ጓደኝነት አምጥቻለሁ። መልካም። አሁን ስድስተኛ ሳምንት አጥሩ ነው። የአጥቂውም ይቅርታ ተባብለው ጓደኛሞች ሆኑ አይደለም? የተሻለ ነው ብዬ ነው የማስበው። ስድስተኛ ሳምንት ስልጠና ነን። ስድስቱን እንዴት ታየሽ? ስድስቱን ሳምንት እኔ ስድስቱን ሳምንት ስልጠና ያየሁት እንግዲህ በብዙ አይነት ነገር ነው። ስድስቱን ሳምንት ያሳለፍነው አንዴ በጨዋታ በመጽሐፍ በማንበብ በመተርጉም
አንድ ልጅ የሆነ ተረት ያነብና ስለዛ ነገር ማብራሪያ መስጠት መተወን ብዙ አይነት በቃ ደስ የሚል ነገር ነበረ እና አሁን ሁለቱን ሳምንት እንደዚህ እንደምናሳልፍ እርግጠኛ ጥሩ ወደፊት ምን እናደርጋለን ነበር ያለነው ደግሞ ወደፊት እንግዲህ ይሄን የጻፍነውን ተረት እናሳትማለን አሳትመን ለልጆች እናቀርባለን እና የጻፍነውን ተረት በደንብ ስዕሉን ስለን አሳትመን ማውቃት አሁን ለማሳል ነው ልጅ ለምን እንዲስልልሽ ነው ማን ነበር ሰዓሊ ሰዓሊዋ ሴት ነች ስሟን ጠረስቻለሁ ስለዚህ ተቀጣጥራችሁ ነው ክላስ አለ ሲመሽ ይመሽባት 11 ሰዓት ይሆናል የምትመጣው ታገኛታለሽ ቤቷ ውስጥ ነው መስለው ሀሳቡን እያየች በዛ የስዕል ሀሳብ ትሰጫታለሽ አሁን ሌላ ጊዜ ራሱ በዚህ በአፍሪካን ስቶሪ ቡክ ስናሳትም ደራሲው ታሪኩን ይጽፋል ጽፎ ግን ትንሽ ማስታወሻ በሌላ ወረቀት እንዲህ ሲሆን ሲያሳድደው ሲይዘው የሆነ ጥቁር ድመት ከፍ ያለ እያለ የስዕል ማብራሪያም አለ ግን አንቺ በቃል ትነግሪያታለሽ ማለት ነው ሂሳብ መሳሪያዎች ይዘሻል ነው አይደለ እንዴት ነው ወደፊት ምን መሆን ነው የምፈልጊው ወደፊት መሆን የምፈልገው ሁለት ራዕይ ነው ያለኝ አንደኛው ፓይለት መሆን ነው የምፈልገው ሁለተኛ መጽሐፍ ማንበብና ማሳተም ነው የምፈልገው ለልጆች በዚህ ስልጠና መሰረት ማለት ነው መልካም የአንኮበር ጉዞ ብለናል እንዴት ልጆች እንዴት እየጠበቁት ነው እሱን የአንኮበር ጉዞ ያው በዚህ በስልጠናው ዙሪያ ልጆች ጉዞ ሲባል መቼም ደስ ይላቸዋል ወደ የሆነ ቦታ ታሪካዊ ቦታ በሆነ ቅርስ የሆነ ታሪካዊ ቦታ ሲሄዱ ልጆች እንደዚህ በመጽሐፍ መምህራኖቻቸው ሲነግሯቸው እያሰቡ በውስጣቸው ግን ሄዱ ይፈልጋሉ ግን አሁን ይህን ነገር ተነግሯቸው ቢሆንና ወደ አንኮበር ቤተ መንግስት የሚሄዱ መምህራኖቻቸው ነግሯቸው ቢሆን አሁን ያው ይሄዳሉ ያሳካሉ ማለት ነው እንትናቸውን እያሰቡት አንቺም ትሄጃለሽ አይደለ አስፈቅደሻል ቤተሰብ ስለ አንኮበር ሰምተሻል እንግዲህ ሌላ ደግሞ ወላጆችንና መምህራንን ለመጋበዝ ነው ያሰብነው መጨረሻ ፕሮግራም ላይ ጋብዘን እነሱን እናነብላቸዋለን የታተመውንም ከስልካችን ላይ ያዩታል ከኢንተርኔት ላይ ከዌብሳይት ላይ ያዩታል የሚመጡልሽ መስልሻል ወላጆችሽ ወይም አስተማሪዎችሽ ብንጋብዛቸው እኔ እንግዲህ ይመስለኛል ወላጆችም የሚመጡ ይመስለኛል ምክንያቱም ይህንን ስልጠናውን በምሰለጥንበት ጊዜ የሆነ ነገር ለራሴ ለቤት ሰዎችም የሆነ ነገር እንደማፈራ እንደማመጣ ነበረ እነሱ የሚያሳቡት ወደዚህ ሲልኩት አንድ ነገር በቃ የሆነ ነገር ላይ ተመርኩዤ በዛ ነገር ላይ እንደምሰራ ነበር የሚያውቁት እና አሁን ብጋብዛቸው ደስ ይለላቸው መምህራኖች እንዲያውም እናትሽም መታ ነበር እዚህ አይደለም ተቆጣጠሩልኝ ብላ ባለፈ ለአማራ ቴሌቪዥን ቃለመጠይቅ እንደሰጠሽ ረስቸው ነው እሱን እንዴት ቤት አያችሁት የቴሌቪዥን ቃለመጠይቁ ናይተራል እንዴት ነበር ስሜታችሁ እናቴ ማመን አልቻለችም እናቴ በቃ ማመን አልቻለችም ነበረ እኔ እንደዚህ እንደምናገር እንደማወራ እና በቃ እንደዚህ ድሉ ተሰጥቶኝ የቴሌቪዥን መስኮት ላይ እንደምቀርብ በቃ እናቴ ራሳን መቆጣጠረችው እውነት ነው ደግሞም ስድስተኛ ክፍል ሆነሽ መግባትሽ ደስ ይላል አይደለ ይሄ ነገር በጣም የሚገርመው እኔ ደግሞ ቴሌቪዥን የሚባል ነገር ያየሁት ስድስተኛ ክፍል ሆኜ መሆኑ ነው የዛሬ ትውልድ ብዙ እድል አላቸው እኛ ግን አልነበረንም አንድ ቴሌቪዥን ብርቅ ነው ቴሌቪዥን የሚባል ነገር ያየሁት ራሱ እኔ በህይወቴ ስድስተኛ ክፍል ሆኜ ነው እና አሁን ደግሞ እኔ ቤተ መጽሐፍ ከፍቼ ቤተ መጽሐፍ ውስጥ የሚያነቡ ልጆች በስድስተኛ ክፍል እድሜያቸው ቴሌቪዥን ውስጥ እንዲገቡ ሳደርግ በጣም ትልቅ ስኬት ነው ደስተኛ ነኝ በጣም እና ለዚያ ነው በጣም አመሰግናለሁ ስምሽን እና ክፍልሽን ትምህርት ቤትሽ ስሜ ነጻነት መኮንን ይባላል የወጣሁት ከስድስተኛ ክፍል ከአድቬንቲስት ትምህርት ቤት ነው የምኖረው እዚህ በጣም አመሰግናለሁ